ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአዘርባጃን ቆይታቸው ዲጂታል የአገልግሎት አሰጣጥ የሚተገበርበትን አሳን ሰርቪስ የተሰኘ ዘመናዊ የአንድ ማዕከል አገልግሎት መስጫ ተቋምን ጎብኝተዋል። ምክትል ጠቅላይ ሚኒስትሩ አዘርባጃን በዲጂታል አገልግሎት አሰጣጥ የዘመነ የሕዝብ አገልግሎት ተደራሽነትን በላቀ መንገድ እየተገበረች እንደምትገኝም ገልጸዋል። ይህ የምናየው የአሳን ሰርቪስ የሚባል ነው። ሁሉም የመንግስት ተቋማት ከጀርባ አሉ እና ሁሉም የመንግስት ተቋማት ደግሞ እዚህ ሰርቪስ ውስጥ ዴስክ ላይ የሚሰሩ ሰራተኞች አሏቸው። ግን አጠቃላይ የፐብሊክ ሰርቪሱ ወይም ደግሞ የህዝብ አገልግሎት እየተሰጠ ያለው በዲጂታል ሲስተም ነው እና ህዝቡ እንደምናየው በጣም በአጭር ጊዜ ውስጥ ጉዳዩን ጨርሶ ይሄዳል። የትኛውም ሚኒስትሪ ላይ ጉዳይ አለ ብሎ አይሄድም። አንድ ቦታ ላይ ይመጣል፣ አንድ ቦታ ላይ ይስተናገዳል። አዳዲስ ሰርቪሶችም ሲመጡ እዚህ ሰርቪስ ውስጥ ይገባሉ እና ይሄ በተለይ ለመልካም አስተዳደር ህዝቡ ለሚያነሳቸው ቅሬታዎች፣ በተለያየ ቦታ ላይ ደግሞ ብዙ ሰልፍ የሚታይባቸውን አገልግሎቶች በዲጂታል በመጠቀም ሁለተኛ ደግሞ ዲጂታል ላይ ደግሞ ሁሉም ተቋም እንዲገባ በማድረግና ያንን በማስተዳደር ሰርቪሱ ህጉ እየተቀየረ ሲሄድ ደግሞ እሱንም አውቶማቲካሊ በመቀየር እና ወደዚህ ደረጃ የደረሱበት ሲስተም ነው። በህዝብ አስተዳደር ውጤታማ ከሆነችው አዘርባጃን በርካታ ሀገራት ተሞክሮ እየወሰዱ እንደሚገኙ የገለጹት ምክትል ጠቅላይ ሚኒስትሩ ኢትዮጵያም በህዝብ አስተዳደር ዘርፉ ቀልጣፋና ተጠያቂነት የሰፈነበት አሰራርን እውን ለማድረግ በቅርበት መስራት የሚያስችል ስምምነት መፈራረማቸውን ገልጸዋል። ብዙ ሀገራት ተሞክሮ እየወሰዱ ነው። ብዙ ሀገራት አብረው ለመስራት እንትን እያሉ ነው። እኛም እስካሁን በነበረን ግንኙነት በነበረን ኮሚኒኬሽን ከሲቪል ሰርቪስ ኮሚሽን ጋር በነበራቸውም አጠቃላይ ስራና ግንኙነት እነሱም ኢትዮጵያ ውስጥ መጥተው አጠቃላይ አገልግሎት አሰጣጡን አይተዋል። እኛም እዚህ መጠን ደግሞ ከማየትም ባለፈ ዛሬ የሜሞራንዶም ኦፍ አንደርስታንዲንግ ተፈራርመናል። ስለዚህ አብረን ለመስራት እነዚህን ሲስተሞች ቀስ በቀስ እያለማመድ እኛ ውስጥ ያለውንም የአገልግሎት አሰጣጥ ለማዘመን ትልቅ ስራ ለመስራት የሚያነሳሳ ነውና ይሄ ከህንፃው ዲዛይን ጀምሮ አጠቃላይ እንግዲህ ብዙ ሺህ ህዝብ አለ እዚህ ውስጥ ግን አንድም ሰው ያለ አይመስልም። እያንዳንዱ የዴስክ ኦፊሰር ለሚሰጠው ሰርቪስ በጣም ፈጥኖ ከሰጠ ያው ሪዋርድ አለው በእንትኑ መጨረሻ ላይ በወሩ መጨረሻ ላይ። በጣም ከዘገየና የማይሰራ ከሆነ ደግሞ ይቀየራል። እያንዳንዱ ሰው ደግሞ ከሚኒስቴር መስሪያ ቤቶች የመጣ ነው። አሳን ሰርቪስ ላይ ሚኒስቴር መስሪያ ቤቶች ደሞዝ ይከፍላሉ፣ ሰው ይመድባሉ፣ ሰርቪሳቸውን ወደዚህ ያስገባሉ። ግን ደግሞ ከአጠቃላይ እዚህ ከሚሰጡት ሰርቪስ በጣም ቶፕ የሚባሉ ሰራተኞች ደግሞ በስራቸው ልክ ደግሞ አሳን ሰርቪስ የራሱን ቦነስ ይከፍላቸዋል ማለት ነው እና በጣም ጥሩ የሆነ አገልግሎት ነው ያየን። ኢትዮጵያ የጀመረቻቸው ሁሉን አቀፍ የሪፎርም ስራዎች ላይ ውጤት እያስገኘች ነው ያሉት ምክትል ጠቅላይ ሚኒስትሩ መንግስት የህዝብ አስተዳደርን በዲጂታላይዜሽን በመታገዝ የላቀ ስራን ለመተግበር ቁርጠኛ ነውም ብለዋል። ብዙ ኢኒሽቲቮች ሰክሰስፉል እየሄዱ ነው። የሲቪል ሰርቪስ ሪፎርምና የዲጂታል ኢትዮጵያንም ሪፎርሞች አቀናጅተን በጋራ ወደ ትልቅ ምዕራፍ የምናሸጋግራቸው ይሆናል። ስለዚህ ይሄ በጣም ቁርጠኝነት የሚጠይቅ ነው። ፖለቲካሊ ኦልሬዲ መንግስት ወስኗል። ስለዚህ የአገልግሎት አሰጣጣችንን ማዘመን የዜጎችን የመገልገል መብት ከመመለስን በተጨማሪ ያው አንድ ያደገ ማህበረሰብ፣ ያደገ አገር፣ ያደገ መንግስት ትልቁ የመጨረሻው ጉዳይ ዜጎቹን በጣም በፍጥነት እና በታማኝነት አገልግሎት መስጠት ነው። ስለዚህ ይሄ እንግዲህ ጀምረነዋል። የተጀመሩ 8 ሚኒስቴር መስሪያ ቤቶች ላይ በፓይለት ደረጃ ተጀምሯል። ይህን ወደ ዲጂታል ማስገባትና ሰርቪሳቸውን አሁን አሳን ላይ እንዳየነው አይነት ሞዴል በሞዴል ደረጃ ጀምረን ወደ ማሳደግ ወደ ክልሎች እና ወደ ሌላውም የሚያድግ ይሆናል እና ይህንን እንደ አንድ ትልቅ ፕራዮሪቲ መንግስት ወስዶ እየሰራበት ስለሆነ ያው እንተገብረዋለን ብዬ ትልቅ ተስፋ አለኝ።